Salam እንዴት ናችሁ የዩቲዩብ ቻናሌ ቤተሰቦች እኔ በጣም ደህና ነኝ እያዳመጣችሁ የምትገኙት የከማል ሞባይል የዩቲዩብ ቻናል ነው ከማል ሞባይል የዩቲዩብ ቻናል በጣም የተለያዩ የዩቲዩብ ቱቶሪያሎችን እንዲሁም የዩቲዩብ ቱቶሪያሎችን እንዲሁም የሞባይል ሶፍትዌር እና ሃርድዌር ጥገናዎችን ያስተምራል በአሁን በከፍተኛነት የዩቲዩብ ቱቶሪያልን እየሰጠሁበት የምገኘው ይሄ ቻናሌ ላይ የተለያዩ የሰዓትን እንዲሁም ኮፒራይትን ማስለቀቅ እንዲሁም ተምብኔል አሰራሮችን ዩቲዩብ ኢንትሮ በጣም የተለያዩ ስለ ዩቲዩብ ብቻ በጣም ብዙ የምናወራበት ነገር አለ ዛሬ ይሄንን ቪዲዮ ሶስት በጣም ጠቃሚ የሆኑ ገራሚ ቻናላችን በራሱ ጊዜ ዩቲዩብ ራንደምሊ በራሱ ጊዜ ፕሮሞት አድርጎልን ስራ እንዲሰሩልን ማድረግ ያለብን ሴቲንጎች እንሞላለን ማለት ነው በጣም ወሳኝ የሆነ ከፊሉን እንደውም ብዙ ዩቲዩበሮች የማይናገሩት ሴቲንጎች ዛሬ በግልጽ እናያለን ማለት ነው እነዚህ ሴቲንጎች እንዴት አድርገን ነው የምንሞላው በምን አይነት ዘዴ ነው የምናገኛቸው የሚለውን አብረን እናያለን ፊት ለፊታችሁ የምትቀመጡት አዲሱ የካማቴክ የኔ የራሴ ዩቲዩብ ቻናሌ ነው እዚህም ላይ ስለ ዩቲዩብ በጣም በብዛት ቱቶሪያሎች የለቀቅኩበት ነው ይሄንንም ሰብስክራይብ በማለት ቤተሰብ መሆን ትችላላችሁ ቀጥታ ወደ ቪዲዮ እንሂድ እስቲ ከነዚህ መካከል ሶስት በጣም አሪፍ ብዬ ያዘጋጀኋቸው ሴቲንጎች መካከል በጣም ዋናውና ብዙ ጀማሪዎች ያልተጠቀሙበትና መጠቀም ግዴታ የሆነ ሞኒታይዝ ለመሆን የግድ መሞላት ያለበት ሴቲንግ አንደኛው ማን ነው ዲስክሪፕሽን ነው description ማንም ሰው ብዙ ማለት ይቻላል ተከታዮች descriptionአችሁን በስነ ስርዓት እየሞላችሁ አይደለም እንደምታዩት descriptionአችሁን እንደዚህ አድርጋችሁ ጽድት አድርጋችሁ ሁለት ሶስት መስመር አሳምራችሁ ስለ ቻናላችሁ የወደፊት ሐሳብና አሁን እየሰራበት ስላለው ሁኔታ መግለጽ አለባችሁ YouTube ይሄንን በአሪፉ ይፈልጋል ማለት ነው ሞኒታይዝ ላይ ስትሞሉ እነዚህ ነገሮች አሪፍ አድርጎ በጥሩ አይን ነው የሚያያቸው ይሄንን ማድረግ አለባችሁ ማለት ነው ይሄንን YouTube ጋር ነው የምናስገባው የሚለውን አብረን እናያለን ማለት ነው ዲስክሪፕሽንን ባይ ዲፎልት ከሁሉም ቪዲዮዎችን ጋር እንዲሄድ እንዴት አድርገን ነው የምናስገባው የሚለውን አብረን እናያለን ማለት ነው ቀጥታ ወደ YouTube ስቱዲዮአችሁ ትሄዳላችሁ ይሄንን እይታ በሞባይላችሁ የምትመለከቱ ሰዎች ዴስክቶፕ ሳይት YouTubeአችሁ ላይ ክሮማችሁ ላይ በሞባይል እቺኛው 3.1 ይነክታችሁ ዝቅ ስትሉ ዲስክቶፕ ሳይት የሚለውን ብትከፍቱ እኔ የሚታየኝ እይታ እናንተን በቀጥታ በስልካችሁ እያያችሁ መሆኑን ተረጋግጣላችሁ አሁን ቀጥታ ስቱዲዮ እንገባለን ማለት ነው ስቱዲዮ እገባለሁኝ ከዛ እኔ ቻናል ላይ የማደርገውን በቀጥታ እናንተን ቪዲዮን እያያችሁ እናንተ YouTube ቻናላችሁ ላይ በስተክል በተስተካክሉት የናንተ ቻናል ለሞኒታይዝ አስችግራችሁ ማለት ነው መጀመሪያ ላይ የሚታየው ዲስክሪፕሽን ነውና ዲስክሪፕሽናችን YouTube ጋር እንደምናገኛ ብረን እናያለን መጀመሪያ ወደ ሴቲንግ እንገባለን አሁንም ማሳያችሁ ቦታ ማለት አንድ ጊዜ ዲስክሪፕሽናችሁን ከሞላችሁ ከሁሉም ቪዲዮአችሁ ጋርና ከቻናላችሁ ጋር አብሮ እንዲሄድ የሚያደርግ ነው ቀጥታ እዚህ ስር እንመጣለን setting channels general አለ channel እና ሶስተኛ upload defaults ይላል እዚህ ጋር ስንመጣ ይሁላችሁ የኔ description ያለው እዚህ ጋር ነው ማለት ነው descriptionአችሁን በአማረ መልኩ በአማርኛ በስትክክል ከጻፋችሁ በኋላ ኮፒ አድርጋችሁ ትራንስሌተር ለጎግል ትራንስሌተር ላይ ገብታችሁ ትራንስሌት አድርጋችሁ በእንግሊዝኛ አምጣታችሁ እንደዚህ አብራችሁ ሁለቱንም ማድረግ ትችላላችሁ ማለት ነው ማድረግ ትችላላችሁ ከዛ በኋላ ይሄንን እንደዚህ ጽፋችሁ ስታበቁና እንደዚህ ጽፋችሁ ያንዳንዷን ካስተካከላችሁ በኋላ እንዲሁም ሊንክ አስቀምጡ ስለ ዩቲዩባችሁ ሌላ ሊንኮች የምትገኙበት ካለ የቲክቶክ የሌላም ነገር የቴሌግራማችሁን ሁሉንም ሰብስብ አድርጋችሁ አምጣታችሁ እዚህ ስር ፔስት ብትሉ በቀላሉ ሰው በነዚህ በኩል እናንተን አድሬስ ማርክ ስለሰለ የሌላ ቪዲዮዎች ማሪፈሪፍ የሰራችኋቸው ስራዎች ካሉ ከነስማችሁ እዚህ ስር አስገብታችሁ ሴቭ የምትለውን ብትነኩ ቀጥታ የናንተ ዲስክሪፕሽን ላይ መጥቶ ይቀመጣል ማለት ነው የናንተ ዲስክሪፕሽን ላይ መጥቶ ይቀመጣል ማለት ነው እስቲ ቻናል ላይ ልመለስና ይሄንን በደንብ ላሳያችሁ አሁን ያየነው ቦታ ነው የናንተ ዲስክሪፕሽናችሁ ላይ መጥቶ ይቀመጣል የሃባውት ላይ ስመጣ ስለኔ ቻናል ማብራሪያ ይሄኛው እዛው ጋር ሄጂ በመሙላቴ አምጣሁት ማለት ነው እንደዚህ አድርጋችሁ የቻናላችሁን ማስገባት ትችላላችሁ ማለት ነው ሁለተኛው በጣም ወሳኝና አስፈላጊ የሆነው ሴቲንግ
በጣም ግድ ግድ መባል ከመባል ማይተናነስ በጣም የግድ የሆነው ሴቲንግ ምንድነው? ስለናንተ ቻናል ኪወርድ ያስፈልጋል ማለት ነው። የናንተን ቻናል ሰዎች ሰርች ሲያደርጉት ቶሎ እንዲያገኝላችሁ የዩቲዩብ ቻናል አከፋፈት ብላችሁ ብታስገቡ የናንተ ውስጥ የተቀመጠው የዩቲዩብ አከፋፈት ቪዲዮ ቅድሚያ እንዲመጣ ማለት ነው። እርግጠኛ ነኝ ብዙዎቻችሁ ታቃላችሁ ሰርች ስታደርጉ በጣም ያገራችን ዩቲዩበሮች ቪዲዮ በጣም ቀድሞ ቻናላችሁ ይመጣል። የነሱ ሚስጥሩ ዋናው ኪወርድ ነው። ኪወርድና ታጋቸው ስለተሰራ ነው። ይሄውና ኪወርድ የሚባለው ነገር ማለት ነው። እኔ ቻናል ላይ ታችሁ ብዙዎቻችሁ ግር ብሏችኋል። ከኔ የመጣው ምንድነው ያላችሁኛላችሁ ኮሜንት ስር ኪወርድ ብሎ ማለት ይሄ ነው። ኪወርድ እኔ ቻናል ላይ የምሰራውን ነገር ስለኔ ቻናል አስቀምጬ ሰዎች ሰርች የሚያደርጉት ነገር ነው ቻናሌ ላይ ማስቀምጦ። ያ ማለት እኔ የምሰራው ሆኖ ሰዎች የሚፈልጓቸውን እነሱ በሚፈልጓቸው አማርኛ እኔ እዚህ ውስጥ አምጥቼ ጽፋለሁ ማለት ነው። ከዛም እነሱ ሰርች ሲያደርጉት ቀጥታ ዩቲዩብ የኔን ቻናል ጋር ተመሳሳይ የሆነውን ሪኮመንድ ያደርግልኛል ማለት ነው። ቅድሚያ ይሰጥልኛል፣ እንዲታይ ያደርገዋል ማለት ነው። ሌላ ምንም ከባድ ነገር የለም እና እዚህ ውስጥ በምናደርገው ነገር ዩቲዩብ የእኛን ፕሮሞት ያደርግልናል ማለት ነው። ወደፊት ለፊት እና እንዴት አድርገን ነው ኪወርድ የምናስገባው የሚለውንስ ለምን አናይም? ቀጥታ ወደ ስቱዲዮአችን እንገባለን። እዚች ጋር ሴቲንግ አለች። በቀጥታ ወደ ሴቲንግ ከመጣን በኋላ ማለት ነው ሴቲንግ ውስጥ መጣሁኝ። ይኸውላችሁ እዚህ ጋር ቻናል የሚለው ውስጥ እገባለሁ ለኪወርዱ። ይኸውላችሁ በጣም በሚገርም ሁኔታ እዚህ ጋር ኪወርዶቹ ቁጭ ብለውላችሁ ታገኛላችሁ። ይሄ ለእኔ ቻናል የተሰጠ ኪወርድ ሲሆን ሁላችሁም ለቻናላችሁ የሚመጥነውንና ይሰራል የምትሉትን ኪወርድ ማስገባታችሁን እንዳትረሱ። እዚህ ውስጥ የእናንተ ቻናል ይሆናል ያላችሁትን ማስገባት እንዳትረሱ። ለምሳሌ ስለ ዩቲዩብ ስለምሰራ ዩቲዩብ ብዬ አስገባለሁኝ። ሀውቱ ክራክ ቱል ምናምን እነዚህ ከስራዬ ከሞባይል ስራዎች ጋር የሚመሳሰሉ ታጎች ኪወርዶች ናቸው። እነዚህ ነገሮች በማድረግ ቻናላችሁ ቅድሚያ እንዲገኝ ማድረግ ትችላላችሁ ማለት ነው። ኪወርዶቹን ቅድሚያ በማድረግ ከዛ እነዚህን እየጻፋችሁ ኢንተርን በመንካት ይመጣላችኋል። ለምሳሌ እስቲ እኔ ሞልቼ ያለው 500 እሺ ካለ እስቲ ልሞክርላችሁ። ካማ ቴክ ብዬ ካማ ቴክ ያውላችሁ ካማ ቴክ ብዬ ኢንተርን እነካለሁ ማለት አያችሁ፣ 500 ስለሞላ አይቀበለኝም ማለት ነው። እና እናንተ የምትፈልጉት እንደዚህ እየጻፋችሁ ኢንተር፣ በሞባይል የምትጠቀሙ ሰዎች ደግሞ ኮማን እየነካችሁ ከነዚህ ውስጥ ማስገባት ትችላላችሁ ማለት ነው። እነዚህ ኪወርድ ይባላሉ፣ አሁን እኔ ፊት ለፊት ያያቻቸው። ከዛም እነዚህን በቀጥታ እናንተ እዚህ ጋር ልክ ጽፋችሁ ስጨርሱ የኔ 500 ስለሞላ ሴቭ አይበራም፣ እናንተ ላይ ያለ ሴቭ ትሉታላችሁ ማለት ነው። በቀጥታ ሴፍ ሆነ ማለት ነው። እና አንደኛ እና የመጨረሻውና ትልቅ ብዬ ደግሞ ያዘጋጀሁት እሱ በባይ ዲፎልት የቻናላችሁ ታግ ይባላል። ታግ እንዴት አደርገን ነው ቻናላችን ላይ የምናስገባው እንዲሁም ከቪዲዮቻችን ጋር እንዴት አብሮ ይሄዳል የሚለውንም አብረን እናያለን። ለምሳሌ ስለ የቪዲዮቻችሁ የተለያየ ታግ ትሰሩ ይሆናል። ምናልባት እኔ ግን ለቻናላችሁ ሪኮመንድ የማደርገው ምንድን ነው ለቻናላችሁ እማዘው ልክ ይኸው ከዲስክሪፕሽኑ በታች ዝቅ ስትሉ ታግ ይባላሉ። እንደምታዩቸው እዚህ ስር ታግስ ይባላሉ። እንደምታዩት ዩቲዩብ ቱቶሪያል፣ ካማቴክ እንዲሁም የተለያየ ነገር ማለት ትችላላችሁ። እስከ 4K 4000 ብላችሁ ሰዓት መጻፍ ትችላላችሁ። 1000 ሰብስክራይበር ብላችሁ እየጻፋችሁ ኪወርዳችሁን እስከ 500 ያህል ታጋችሁን ማለት ነው 500 ያህል ታግ ብታስገቡ ሰዎች በዚህ ነገር ሰርች ሲያደርጓችሁ እናንተ መገኘት ቻንሳችሁ በጣም ከፍተኛ ነው። እና ታግ ዲስክሪፕሽን እና ዲስክሪፕሽን በብዙ ጊዜ ኪወርዳችሁ እና ታጋችሁ በጣም ከቪዲዮ የምትሰሩት ርዕስ ጋር በጣም ተመሳሳይ ቢሆን አሪፍ ነው። በጣም በፍጥነት እንዲገኝ ይረዳዋል ማለት ነው። ይሄ ሶስተኛው እና በጣም ከባዱ ዲስፕሌይም ተደርጎ ወደ ውጭ ላይ የማይታየው ነው። ይሄ ሴቲንግ ላይ የሚቀር ነው። ሁለቱ ሴቲንጎች ውጭ ላይ የሚታዩ ሲሆን ይሄ በሚስጥር ውስጥ ላይ ተቀምጦ
በከፍተኛነት ቪዲዮአችን እንዲታይና ለብዙ ሰዎች እንዲደርስ ከመረዱ ሴቲንጎች አንድና ዋንኛው ይሄ ነው ታግ ይባላል ይሄንንም ልክ ከቪዲዮአችሁና ከቻናላችሁ ጋር የሚገናኙ ሴቲንጎቹን እዚህ ስር ተሞላላችሁ ከዛ ቀጥታ ስትጨርሱ ሴቭ ነው መጥሉት ማለት ነው ሴቭ ትሉታላችሁ ከዛም ለ ቻናላችሁ የራሱ የሆነ ታግ ይኖራል በዛ ዙሪያ ላይ ሰርች ሲደረግ ማንንም ሰው ሰርች ሲያርግ እናንተን ቪዲዮ ከፊል ለፊት ያመጣላችኋል ማለት ነው እንዲህ በማድረግ ቻናላችሁን የዩቲዩብ ቻናላችሁን አንድ ጊዜ ከፍታችሁ ጥሩ ጥሩ ቪዲዮዎችን በመልቀቅ ብቻ ሞኔታይዝ ማድረግን 4000 ሰዓትን በቀላሉ መሙላት ትችላላችሁ እንዲሁም ፊል ለፊታችሁ የሚታየውን ይሄን ካማቴክን ሰብስክራይብ በማድረግ ደግሞ ስለ ዩቲዩብ ቱቶሪያሎችን በቀላሉ አዲስ ነው በጣም ብዙ እየተለቀቀበት ያለነውና ጥያቄዎች የሚመለሱበት ዳድስትሪኮች መለቀቅበት ዩቲዩብ አልጋሪዝምን ከዜሮ ጀምሬ እዚህ ላይ ማይበትና ማስተምርበት ስለሆነ ሰብስክራይብ ብትሉ ተጠቀማላችሁ እስካሁን አብሬያችሁ የነበርኩት እኔ ከማል ነበርኩኝ ሰብስክራይብ ብራችሁ የደውል በተኗን በማብራት ላይክ እና ሼሯን እንዳትረሱ በማድረግ ቤተሰሞናችሁን እንዳትረሱ ባይ ባይ ይመቻችሁ